በስነ ስርዓቱ ላይ ከተገኙት ነዋሪዎች መካከል አቶ ገለታ እንዳሉት ማህበራዊ ለውጡን የማይፈልጉ አካላት በተለይም በክልሉ መተከል ዞን ለአመታት ያደረሱትን ጥፋት አስተውሰው በአሁን ወቅት ዞኑ ወደ ሰላማዊ ሁኔታ እየተመለሰ መምጣቱን ተናግረዋል። ለተገኘው ውጤት ከፍተኛ አመራሩ የነበረው ድርሻ ጉልህ መሆኑን አንስተዋል። መተከል እጅግ በጣም ከፍተኛ ችግር ውስጥ የነበረ ህዝብ ነበር። አሁን ግን በመተከል አካባቢ ነጻ ሆኗል። እጅግ በጣም አመራሩን በዚህ በኩል እናደንቃለን። ይሄ ጠንክሮ ሊቀጥል ይገባል። በክልሉ ውስጥ ለተፈጠረ ችግርም ሆነ ማንኛውም ከህብረተሰቡ ለመንግስት የሚያቀርቡ አገናኝ ሰንሰለት የሀገር ሽማግሌዎችን ማቋቋም ይጠበቅባቸዋል። የክልሉ አመራር ከሀገራዊ ለውጡ በኋላ በእጅግ ተፈትኗል ያሉት ደግሞ ሌላው የከተማው ነዋሪ የሀገር ሽማግሌ አቶ ትዕዛዙ ናቸው። የጸጥታ ችግሩን ለመቅረፍ የክልሉ ከፍተኛ አመራሮች ከፌዴራል አጎራባች ክልሎች ጋር ያላቸው ቅንጅት ጠንካራ እንደነበር ተናግረዋል። የጸጥታ ችግሩ ተወግዶ በክልሉ ትምህርት ቤቶች፣ የንግድና ሌሎች ማህበራዊ እንቅስቃሴዎች እንዲቀጥሉ ማስቻላቸውን የገለጹት በእውነቱ ከለውጡ ወደዚህ ብዙ ፈተና እንዳጋጠማቸው ከእናንተ ስትቸገሩም ሀገር ሽማግሌዎች አብሮን ስንቸገር እንደነበረ ይታወቃል። ማዕከላዊ መንግስትና የክልሉ መንግስት ከአጎራባች ክልሎች ጋር በመሆን በምትሰሩት ስራ በእውነቱ ጥራት ያለው ስራ ተሰርቶ ክልሉ ለዚህ ሰላም፣ ነጋዴው ነግዶ ሊሰራ የቻለው፣ ትምህርት ቤቱ ሊማር የቻለው፣ የግል ስራውን ሰርቶ ለመኖር የቻለው የብቃት አመራር ስላለ ነው። በርቱ፣ ከእናንተ ጎንነን። የእውቅና ዝግጅቱ አስተባባሪ አቶ አብዱል ማሙድ ኢብራሂም በበኩላቸው የኢትዮጵያን እድገት የማይፈልጉ ክልሉን የጦርነት አውድማ ለማድረግ ጥረት ማድረጋቸውን አስታውሰዋል። የአካባቢያችንን ሰላም በቁርጠኝነት ጠላት በገባበት ቦታ ሁሉ ገብተው ራበን ጠማን ሳይሉ ህዝባዊ ወገንተኝነታቸውን በማረጋገጣቸው ዛሬ አንጻራዊ ሰላም በክልላችን እንዲሰፍን ከፍተኛ አስተዋጽኦ ያበረከቱ በመሆናቸው በመላው የኢትዮጵያ ህዝብ ስምና በክልላችን ህዝብ ስም ታላቅ አክብሮት ልናቀርብላቸው እንወዳለን። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻርሌ ሀሰን እንዳሉት የተሰጠን እውቅና ህብረተሰቡ ለሰላም ለከፈለው ዋጋ እውቅና የሚሰጥ ነው ብለዋል። ክልሉ በርካታ የተፈጥሮ ሀብት ይዞ ህዝቦችን በድህነት አይቀጥሉም ያሉት ርዕሰ መስተዳድሩ እውቅናው በቀጣይ ትኩረት መስጠት ስለሚገባ ጉዳይ በግልጽ መልእክት ያስተላለፈ መሆኑን ጠቁመዋል። የክልሉ ብሎም የሀገሪቱ ሰላም በዘላቂነት ተመልሶ ብልጽግናችን ይረጋገጣል ያሉት አቶ አሻርሌ ሀሰን ህዝብን ከድህነት የማውጣት ጥረት እንደሚቀጥል ተናግረዋል። ይሄ ምስጋና መልእክት አለው። መልእክቱ ደግሞ ይገባናል። ይሄ ስራ በጋራ ነው የሰራ ነው። የሚቀጥሉ የቀሩ የሰላም ጉዳዮች ክልሉ በማዕድን የበለጸገ ነው። በልማት በግብርና ትልቅ አቅም ያለው ነው። ይሄ ሁሉ ከእናንተ ጋር በመሆን ወደ ብልጽግና ወደ ኢኮኖሚ እድገት እንደምናደርግ ላረጋግጥላችሁ ፈልጋል። በእውቅና ስነ ስርዓቱ የወርቅ ተሸላሚ የሆኑት ከክልሉ ርዕሰ መስተዳደር በተጨማሪ ምክትል ርዕሰ መስተዳደር አቶ ጌታውን አብዲሳ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ አለምነሽ ባስ፣ በብልጽግና ፓርቲ የክልሉ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱልቃድር፣ በሀገር መከላከያ ሰራዊት የ22ኛ ክፍለ ጦር አዛዥና ሌሎችም ይገኙበታል።